ኑር የቁርአን ንባብና እስላማዊ ጥናት ማዕከል በዘርፉ የበርካታ ዓመታት ልምድ ያካበቱ ኡስታዞችን ያቀፈው ማዕከላችን በአይነቱ ልዩ በሆነ መንገድ ያሉበት ቦታ ሆነው የቁርአን ንባብና ሂፍዝ እንዲሁም የተለያዩ ኪታቦችን ይማሩ ዘንድ ሙሉ ዝግጅቱን ማጠናቀቁን ሲያበስሮ ላቅ ያለ ደስታ ይሰማል። ተወዳጁ ኡስታዝ ባህሩ መርና በዳይ አብዱል መጂድ ጀማ የቅርብ አማካሪነት የሚንቀሳቀሰው ማዕከላችን ለሴት ተማሪዎች ሴት ኡስታዞችን ከማዘጋጀቱ በተጨማሪ በአማርኛና በአፋን ኦሮሞ ትምህርት መስጠቱን ልዩ ያደርገዋል። ተማሪዎች ለቁርአን ያላቸው አትኩሮት ከፍ ያለ እንዲሆን በሚያስችል መልኩ በነፍስ ወከፍ አንድ ተማሪ አንድ ኡስታዝ በሚል ያዘጋጀነው አማራጭ የማይታለፍ ከመሆኑን ባሻገር ተማሪው አጭር ጊዜ ውስጥ ውጤታማ የማድረግ እድሉ ከፍተኛ ነው። ያሉን ቦታዎች ውስን በመሆናቸው ፈጥኖ ይጎብኙ። ለመመዝገብ 0911 48 46 0967 57 16 39 ወይም 0935 85 27 45 ኑር የቁርአን ንባብና እስላማዊ ጥናት ማዕከል። ሰላም አለይኩም ወራህመቱላሂ ወበረካቱ። ክብራትና ክብራን ተመልካቾቻችን እንዴት ቆያችሁልን? ይህ በጀጎል መልቲሚዲያ ፕሮዳክሽን የተዘጋጀ በሂባ ቲዩብ ወደ እናንተ የሚደርሰው ሂባ ወቅታዊ የተሰኘው ዝግጅታችን ነው። ዛሬም እንደተለመደው እንግዳ ይዘን ቀርበናል። የዛሬው እንግዳችን ዶክተር ዘይኒ ናቸው። የባህል ሐኪም ናቸው። የስነ ልቦና ሐኪም ናቸው። የዩቲዩብ ሐኪም ናቸው። ከዛም አልፎ የብዙ ነገር ሐኪም ናቸው። ከሳቸው ጋር ቆይታ እናረጋለን። ወጣት ዳኢም ጭምር ነው ዶክተር ዘይኒ። ማያቅ የለም፣ ማስተዋወቅ አይሆንብኝም። ምክንያቱም ብዙዎቻችሁ ስለምታውቁት በተለይ በዶክተር ዘይኒ እና በዘዋሽ ሰይድ በተሰኘው የቴሌግራም ቻናል ብዙዎቻችሁ ታውቁታላችሁ። በጣም ከምንወዳቸው ከምናከብራቸው ወጣት ዳዒዎቻችን መካከልም አንዱ ነው። ከእሱ ጋር ዛሬ በተለያዩ ርዕሰ ጉዳዮች ላይ ቆይታ ልናደርግ እዚህ ስቱዲዮችን ጋብዘናል። ጥያቄያችንን አክብሮ ጥሪያችንንም ተቀብሎ እንግዲህ እዚህ ስቱዲዮ ድረስ ስለመጣ በተመልካቾች ስም ከልብ አመሰግናለሁ። አልሐምዱሊላህ፣ እኔም አመሰግናለሁ ለሂባ ቲዩብ ፕሮግራም ተጋባዥ ስለሆንኩ ማለት ነው። አልሐምዱሊላህ ማሻአላህ። ፊት በራ እንዳለ ነው። ሰሞኑን እንግዲህ ደስ የሚል ፕሮግራም እያየን ነበር። ሰያ ወንድም ሰያ ቲዩብ ወይም ሰይድ ጀማል በአንዳንዶች እንግዲህ በኩል አንተን ሰርፕራይዝ እንዳደረገ ሰምተን ነበር እና በጣም ደስ የሚል ነበር። እንደው የተወሰነች ስሜቷን ከሱን ጀምር። አዎ ወላሂ ደስ የሚል ሁኔታ ነበር። በእኔ በኩል ያልተጠበቀ ከሆነ በኋላ ደግሞ በጣም ደስ የሚያሰኝ ነገር ነበረ። ሰው ምናልባት አንዳንድ ሰው ከዚህ የባሰ ነገር በሰው ደረጃ ላይ ይጠብቃል፣ ያነሰ ነገር ነው ብሎ ይፈራል። እና የሰው ልጅ ከምንም በላይ ደግሞ አስቦ በዚህ አይነት መልኩ ሲመጣ ወላሂ ጥሩ ስሜት ይፈጥራል እኛ ጋር። ካሳተን ደግሞ ያው ብዙ ጊዜ ተናግሬዋለሁ፣ እንደ ኢድኻሉ ሱሩር ፊ ቀልቢ ልሙእሚን ነው፣ ሁልጊዜ ነው የምናገረው፣ ከዚህ በፊት ነው። እና ይሄ ደግሞ ትልቅ ቦታ ይሸፍናል። እና ሰው ደግሞ በደስታ የተነሳ ግጭትም ይፈጠራል ይባላል። ለአንድ ሰው ለምሳሌ አንተን የሰርፕራይዝ ብታደርገኝ በሆነ ነገር አንተን ለማስደሰት ብዬ የማወጣው ቃል ሊያስቀይምህ ይችላል። የእኔ ደስታ የጥግ ከመድረሱ የተነሳ ምናልባት የማመስገኛውን እንትኑን ሁሉ የሚያበላሹ ሰዎች አሉ ይላሉ። እና እንግዲህ ስለዚህ አንዳንድ አዋቂዎች ምን ይላሉ፣ እንደኛ ብዙ ከማውራት ይልቅ ማለት ነው በቃ ከመግለጽ ዝምታ ሊገልጽ ይችላል በሚል አንዲት ቃል ቁጭ አድርገው ደስታቸውን በፈገግታ ብቻ ገልጸው ሊወጣሉ አይነት ነገር ነው። እና እኔ ደግሞ በጣም ብዙ አውርቻለሁኝ እንግዲህ በተለያዩ ቦታዎች አጋጣሚ አንድ ሁለት ሶስት ዩቲዩብ ላይ የሆነ ሀሳቦች ስለነበሩ ነጃህም ጋር ነበረ። ስለዚህ እሱ ነገር ስላለ እንደው ደስታውን ዛሬ ደግሞ በሂባ በዝምታ አልግለጸው ደርሷል። ምንድን ነው አንዳንድ ጊዜ ሰርፕራይዞች ወይም ስጦታዎች እቃነታቸው ወይም መጠናቸው ምናምን አይደለም። ረሱላ ሰለም ብሎ አሉ እንግዲህ ጓደኝነትን፣ ፍቅርን፣ ወዳጅነታችን ከሚያጠናካክሩ ነገሮች አንዱ ስጦታ መሰጣጣት በጣም ወሳኝ ነገር ነው። ከትዳርም ጋር ተያይዞ ብታነሳው ከተለያየ ነገር ጋር የሚነሳ ነው። እንግዲህ በኋላ ላይ ደስ ያኔ ምን ጊዜ ግን ሚን አስማኢላሂል ሑስና ባይዞ በጣም ሞክራለሁኝ እና ከዛ ውስጥ በጣም አጉልቼ የማወራው ስም አልዋሃብ ነበር እና ስለዚህ አልአጣዕ ቢዱን ሚቃቢል ያለመስጠት ባለመቀበል የሚሰጥ ጌታ ነው እና ስለዚህ እንግዲህ ሰርፕራይዝ የሚያደርግ ጌታ ማለት ነው። ባጭሩ አልዋሃብ ሰርፕራይዝ ነው። እንደ ትርጉሙ ሌላ አብዝቶ ሰጭሉታል ምናምን አረዛቅና አልዋሃብን ሰው አንድ ያደርገዋል። ሌላም ስሞች አሉ፣ ባሲጥም ተቀራራቢ ትርጉም አላቸው፣ ግን የራሳቸው ስፔሻል የሆነ ትርጉም አለ እና አልዋሃብ ቀረብ ይላለን። አልባሲጥንም አላወጣሁትም አለ እንዲሁ ማለት ነው።
ማሻአላ በጣም ደስ ይላል። እንደው ቀጥታ ወደ ፕሮግራም ከመግባታችን በፊት ትንሽ እንተዋወቅ። ዶክተር ዘይኔ በሚለው ስም ብዙዎች ያውቁሃል። አብዱል ባሲት መሐመድ እንደምትባል ደግሞ አንዳንዶቻችን እናቃለን። ጥቂቶች ብል እንደውም አብዛኛው ዶክተር ዘይኔ ካላልኩት አብዱል ባሲት ብል የትኛው ሊለኝ ይችላልና ለምን ዶክተር ዘይኔ የሚለው ስያሜ መጣ? ዶክተር ዘይኔስ የት ነው የተወለዱት? የት ነው ያደጉት? እስቲ ለተመልካች ራሱን ያስተዋውቅ። ኢንሻአላህ ዶክተር ዘይኔ በየሃለ ምትከኔ አለኝ ዶክተር ሃሩን ቲዩብ ለከሱ ደረሳውን ለቆ ሲወጣ አብዱራሂም አህመድ ዶክተር ዘይኔ በየሃለ ምትከኔ የሚል ግጥም ይሆንሽ ነገር እንትን አለልኝ የሆነ ሰዓት ላይ። ዶክተር ዘይኔ ያው ሐቂቀተን አብዱል ባሲጥ እንደው ወላጆቼ ያወጡልኝ ስም ነው። ፋዘር ደግሞ በጣም ይወዳቸው ነበር። አብዱል ባሲጥ ቦረኒ የሚባሉ ጸሐፊ አሉ። የቦረና ሰው ናቸው። ኪታባቸውም ደው ይሄ ናሁ ምናምን ላይ በጣም ይጽፋሉ። እሳቸውን አይቶ ተዋውቆ ደስ ብሎት ነው ፋዘር ስሙን ያን እንትን ያወጣው እንጂ መህዲ የሚባል ስም ነበር ቤት ውስጥ የሚጠበቀው የነበረው። ስለዚህ ሁሉ እንዳለ ነው በቤት ማለት በቤት ስሞች ብዙ ስሞች አሉ። እና ያው እንግዲህ አብዱል ባሲጥ የቤት ስም ነው። ዶክተር ዘይኔ አፍሪካ ቲዩብ ላይ ስንሰራ ሰይድ ማህዲ እና ሌሎችም የሆነ ጀማዎች ነበሩ። ስለዚህ አንተ ሶል ኦፍ ዶክተር የዶክተር የማን የመንፈስ ዶክተር በሚል ነው እንግዲህ ሰዎችን ያው እንግዲህ በማስተማር ለዛ አሉ እነሱ ናቸው ያሉት በማስተማር ሰዎችን በዚህ አይነት መልኩ በመንፈስ የምታከም ስፒሪቹዋል ደግሞ የሆነ ነገር ደግሞ ከዛ ይበልጣል የሚል ነው እና የመንፈሳው ሐኪም አደረጉኝ እና በዛው ጸደቀ። ከዛ መሐመድ ፈረጅ ሚንበር እንደው ደረሳው የሚለውም ብዙ ጊዜ አብዱራሂም በጣም አግሉት የታየበት ወቅት ነው እና ደረሳው ስንል ብዙ ጊዜ እሱ ሊገባ ይችላል ውስጥ ላይ። ስለዚህ ዶክተር ዘይኔ ላይ በጣም በተሰራበት የሚል አይነት ድጋፍ ሰጠኝ። በዛው ላይ እንደው እየተጠናከርን መጣንበት። ከዛ ሰዎች ረሱት ሌላውን ስም ሌላውን ሂደት ጠሩት እና በዚሁ በቃ ጸድቆ እኔም አብዱል ባሲጥ ከሚለው ዶክተር ዘይኔ የሚለው ቶሎ ልዞር ይችላል። ማሻአላ እንግዲህ እንዲህ ነው ባጭሩ። ትውልድ ቦታ ጮለዳማ ይባላል እንግዲህ ትርጉሙ ወደ ኦሮምኛ ምናምን ነገር ነው። እዛ አካባቢ ላይ በዚሁ ወደ ወሎ መስመር ላይ ስትሄድ ብዙ በኦሮሚያ ቋንቋዎች አሉ። ሀራ፣ ሀሮ፣ ጉባ ላፍቶ፣ ወልዲያ ራሱ መገናኛ ምናምን እንደማለት ነው። እና ያው ወደዛ አካባቢ ጮለዳማ የሚባል የገጠር ቦታ ላይ ነው። ግን ከስምንት ዓመት በኋላ ወደ ከተማ ወልዲያ ላይ ገብቼ መድረሰ ሰላም የሚባል አለ። ልክ እንደ ወልዲያ ተጽዕኖ የሚፈጥር በደንብ ታዋቂ ነው። ሀጅ ሲራጅን ታውቃቸዋለህ ብዬ አስባለሁ። በደንብ በቁርኝት ምሰራ በጣም ማከብራቸው እንደ አባት የምንቆጥራቸው ናቸው። ሀጂ ሲራጅ አደም ከእነሱ ትምህርት ቤት ውስጥ ነው እንግዲህ አለሙዲንም በደንብ ድጋፍ የሚያደርግለት እንደውም ከእህቱም ጋር ሂጃቦቹን የሴቶቹን ሂጃብ በደንብ እንትን የምትል ኢስላማዊ ትምህርት ቤት ውስጥ ነው እንግዲህ ከዛ ሁሉ ሰርቶበታል። መጎብኘት እድሉ ገጥሞኝ አይቼው ነበር። በጣም ህንጻ ሰርቶበታል፣ ብዙ ስራዎች ተሰርቶበታል። ጥንዶች በቅርቡ ልጀምሩ ነው ይመስለኛል የጥንዶች ፕሮግራም። 50 ጥንዶችን ትዳር የመጀመሪያ ጊዜ የዳር እንግዲህ እዛ ቦታ ላይ ሀጂ ሲራጅ አደም እንግዲህ አላህ እድሜውን ረዘም ያደርገው ብዙ ስራዎች የተሰራበት ልክ እንደው እንደ ኢስላም እንደ ኢትዮጵያም እንደው እንደ አፍሪካም ሲወራ እንደ አወሊያና መድረሰ ሰላም ነው የሚጠቀሱት ማለት ይቻላል። አሰራር ሂደታቸውም የተቆራኘ ግንኙነትም ያላቸው ይመስለኛል። እና እዛ ነው እንግዲህ እንትን ያልኩት። በጣም ጥሩ ዶክተር ዘይኔ፣ አሁን ብዙ ጊዜ እንዳልከው መንፈሳዊ ሕክምና ያስፈልገናል። ብዙ ጊዜ እንዳውም ከአካላዊ ሕክምናችን የበለጠ መንፈሳዊ ሕክምናችን ላይ ትኩረት ማድረግ አለብን። ሰው የሚደነግጠው አካሉ ሲቆስል ወይም አካላዊ ጉዳት ሲደርስብን ነው ትኩረት የምናደርገው። እና አንተ ደግሞ መንፈሳዊው ላይ ትኩረት አድርገሃል። መንፈሳዊ ማለት ሌላ የተለየ ነገር ላይሆን ይችላል። የረሱል ሰለምን ሀዲስ ማስታወስ፣ የአላህን ቃል ማስታወስ በራሱ ይሄ ትልቅ ፈውስ ነው ብዬ አምናለሁ በግሌ። ና እንደው ቂራት የት ቀራ? እንዴት ጀመር? አካዳሚው ላይስ የነበረ ሂደት ምን ይመስላል? እስቲ የሁለቱ እንዴት አብረህ አስኬድሃቸዋል? የት ድረስ ሄዷል ነው? እሺ ሹክረን፣ ቆንጆ ጥያቄ ነው። ለማንኛውም ያው እንትን የመንፈሳዊ ዶክተር እንዳልከው ሰው በጉዳቻ ደረጃ ጉዳቻ የሚደርስብን እንዲሁ ሰውነታችን ላይ የሆነ ነገር ሊሆን ይችላል ይላሉ እና አልጀባር ጋር ላይ የዝል ያላህ ስም ጋር ምናልባት አንተ ሰውነት በሆነ መልኩ ቢጎዳ ሰዎች የአጥንት ስፔሻሊስት ምናምን በቃ በሚችሉት አቅም የሚችሉትን ያደርጋሉ። የልብ ስብር ራስ ይሰበር፣ የልብ መቆሸሽ ሲሆን ግን አልጀባር የአላህ ስብሃነ ተዓላ ብቻ ነው ጠጋኝ ማለት ነውና ሊጠግንህ የምችለው እሱ ነው። የምትጠገነውም በረሱላህ ሰለም ሐዲስ በሸሪዓዊ በሆነ መልኩ ነውና ስለዚህ ያ ደግሞ ይበልጣል ላጉላ ብዬ ነው። እኔም በሱ ዙሪያ ላይ ነው አላይት ያለው። ያው እንግዲህ ትምህርት ቤት መድረሳ ከአንድ እስከ አስር መድረሳ እዛው ነው የተማርኩት። ትምህርት ቤት ውስጥ ላይ በሁለቱም አካዳሚክም ብለው
አካዳሚኩም ይሁን በዲናዊ ትምህርት እንደው ራስ መግለጽ ጥሩ አይደለም ግን በቃ ጥሩ አሻራ ጥለው ከሄዱ ተማሪዎች ውስጥ ነን በያስባል ይሆኑ ልጆች አለን አብራሂም ጋር አሱ ብዙ ስራዎችን እንዲሰራልን ከዚህ እንልክለት ነበር ሲዲ ያሳተምን ብዙ ስራዎችን እንሰራ ነበር ሌላ ትምህርት የነበሩት ከዚህ በፊት 10ኛ ስንጨርስ ምን እንደነበረው ያው ሙስሊሙም ነን ሙስሊሙም ተቀላቅለን ምን ማርበር ትፍት ነው ከዚህ ደግሞ ሙስሊም ማህበረሰብ ብቻ ነው የሚማርበት ከአንድ እስከ 5ኛ ክፍል ሴትም ወንድም ተቀላቅለን ይማራል ከዛ በኋላ ሴቶች ለብቻ ወንዶች ለብቻ በዛ አይነት መልኩ ነውና ከዛ ሲሄዱ ደግሞ አልፈው ሲሄዱ ተማሪዎች የሆነ ነገር ብቻ ጥሩ ስራ ሰርተን ያለፈን ተማሪዎች 2004 አካባቢ ላይ ነው 2003 ነው 4 አካባቢ ነውና እዛ ቦታ ላይ እንግዲህ 10ኛ ክፍል እንደጨረስኩኝ ወደ ውጭ ለመሄድ ፕሮሰስ ጀምሬ ነበር በዲናዊ ትምህርት ስኮላርሺፕ የሆነ የሞላሁት ነበር ከዛም ጉዳም ወደ ኢራን ስለነበረ ትምርቱን አቆምኩት በሰዓቱ ከዛ የመርከስ ሂፍዝ ጀመርኩኝና እሱን እየጠበቅኩኝ ትምርቴቱ ላይ ያው ዞሮ በአካዳሚክም በመንም ጥሩ ውጤት ነበረኝ በጣም ጥሩ ውጤት የሚባል ማለት ነው ለጥሩ ነገርም የሚጠበቅ አይነት ውጤት ነበረ ያችን ምክንያት አድርጌ ጋፕ አደረኩት ወደ ሂፍዝ ዞርኩኝ ትምርቱ ቆመ ማለት ነው ስኮላርሺፑ የተባለው የዲናዊ ትምርት ኢራን ጋ ነውና ከዛ አንድ ወንድሜ ሲነግረኝ አይ እኮ እስላማዊ ምናምን ይባላል እንጂ ከሄዱ በኋላ ያው ኢራን ላይ ምን ተጠብቃቸው ነገሮች አሉ አሻዎች ጋር በተያያዘና ለካ እነሱ ናቸው እንትን የሚያደርጉን ድጋፍ አለው ይሆን የሆነ ነገር አለው ሄብዝ እንድንቀራ ኪታብ እንድንቀራ ነው የሚባለው ዛ ምን ሰማው ነገር አለና ለካ እዛ ተሸክለው የመጡ ናቸው እነሱም በደንብና ያን ነገር ስናስብ ፕሮሰስ ጀምረን ይሆኑ ልጆች ውጤት ደናገኝና ተጠብቁ ተባለ ያ ነገር መጣ ሲመጣ ያን ጉዳይ እንተናለው በዛው ምክንያት ያን የትምርቱን መቀጠል ያቺ ምክንያት ሆነችኝና በዚሁ እንደቆመ ከዛ የራሴን ግን በግል እንዳልኩ ስልጣናዎችን ይወስዳለው በኮርሶችን በትምርትም በሃውስ ሆልድ የራሴን ስልጣናው ስጂ በቴክኒክ እና ሙያ እንደዛ ነገር አለ ግን ያው ሻላል ወደፊት ደሞ ኬር ጊቪንግም ጀምሬ ነበር እንዲሁ ከጤና ጥበቃ ማንሳር ምናምን ያው ግን አልዘለቅኩበትም ትንሽ ወደዚህ አጋደልኩኝ ስንፍና ነው ይቀጥላል ሻካ ታም ደስይዳ አፍሪካ ቲቪ ላይ እንግዲህ ቅድም ያልከንም ፕሮግራም ተሰራ ነበር የተቋረጠበት ወይም ደግሞ የመጨረሻው ስራችሁ ምንድን ነበር ከዛ በኋላስ አፍሪካ ቲቪ ላይ ለመቀጠል አልሞከራችሁም ነበር ያ ወላህ አፍሪካ ቲቪ ላይ አፍሪካ ቲቪ ማሻአላ እንደው ሙስሊም ማህበረሰቡን ያነቃቃበት ያን ሚዲያ በሚያስፈልግበት ሰዓት እንደውም ቀደም ብሎ ከሌላ አሁን ከመታያቸው ጣቢያዎች እስላማዊ ካልሆኑ ጣቢያዎች ቀደም ብሎ መምጣቱ ሰዎችን በብዙ ነገር እንደው ለልጆችም ተርቢያ ብዙ ጥቅም ውሏል እንደው አላህ አሁንም አላህ ቆዩ ያጠንከረው ነው ምንለው እና በዛ ሁኔታ ላይ ያው ምን ሰራ ነበር ጥሩ ፍላጎት ኢንተረስቱ ነበር ግን ከጊዜ በኋላ ግን እንደው ይታወቃል እስላማዊ ሚዲያዎች ላይ ስትሰራ ፎርሴኮ ፈላ እንደው ለአላህ ብለህ ስትሰራ ያዋጣል እነት ለማናገር እንደው እንደ ሚዲያ ማስተካከል ስላለብን ነው እንጂ እኔ ባለውለታዬ ነው አፍሪካ ቲቪ አሊፍ ሬዲዮ መቼም መረሳቸው ናቸው ግን እንደው እንደንትን ስሰራ እንደ እስላማዊ ሚዲያ ብዙ ሰዎች እውቀት ያላቸው ሰዎች በደንብ አቃሉ በደንብ ሳይኮሎጂን ብለው እንደው ዳይናሚክ ይሆን ሁለገብ ይሆን ዲኑም ዱንያውንም የሚያዙ ሰዎች በጣም ፋስት የሆኑ ሰዎች እስላማዊ ሚዲያ ለምን አትገቡም ብለስ ጠይቃቸው በቅርቡ መታቃቸው ሰዎች አይ ወላሂ ሐቂቃ ማለት ቂማውን ቫልዩን አያቁም ይሉሃል ዝም ብለህ ስኬድ ለመታየት ብቻ የምትሄድ የሚመስለው አይነት ሰው አለ ምናምንና የሚሰጥህን ሪስፔክትም አያቅም አንዳንድ ሰው ይሉሃል እና እንዳጠቃላይ ነው የምነግርህ እኔ አፍሪካ ቲቪ ልማረን ምንም ምንም አይደለም እንደው እንደ እስላማዊ ሚዲያ እንደው በዩቲዩብ ምናልባት ከፍ እያለ ከዚህ በኋላ ሲመጣ አላቅም ሌላ ጣቢያዎችም ሲከፈቱ አላቅም ኢቭን ከክፍያ አንጻርም በለው ከብዙ አንጻር እኔ አሁን ብዙ ሰዎችን ማቃቸው አሉኝ እንደው ምናልባት ጥቆማው እዚህ ከዩቲዩበሮች መካከል አንዱ ጓደኛዬ አብሮ የሚሰራ ነበርና ኢቭን ከታክሲ አንጻር ሁሉ ችግር ነበር እየመጣ ፕሮግራም እየሰራ ብዙ ነገሮች አሉ እነዚህ ጫናዎች ከሰው ዘንድ እንዲርቅ ያደርጋሉ የራሴ ምክንያት ግን እሱ ብቻ አልነበረም ወደ ራስ መንገድ መምጣትና ከዛ ይጀምርኩትም ነበር ብቻ የራስህን መንገድ ለማስተካከል ስትል የሆኑ ነገሮችን ግዜህን ያስተካከልክ ተወጣለህ እና ያ ነገር ነው ብዙ ማውራቱ እንግዲህ የሆነ ነካክቻለሁና በዘረዝር ደግሞ አላቅም እንደው ብዙ ጊዜ እንዳልከው ነው የማህበረሰባችንም ለእስላሚክ ሚዲያዎች የሚሰጠው ቦታም የሚጠብቀውም ደግሞ አንዳንድ ጊዜ ያው ከማን ጋር ያወዳድርሃል ይመጣና ከሌላው ሚኒስትሪ ሚዲያ ጋር አንተን ያወዳድርሃል አንተ የምትሰጠውን ወይም ደግሞ እነዛ የሚሰጡትን አንተ ለመስጠት ደግሞ እዚህ ጋር የሚያስፈልጉ ነገሮች አሉ ያ አይሟላለ ስለዚህ መመጣጠንም ከነዛ ጋር መፎካከርም መወዳደርም አያቅም ጉዳይ አንዳንድ ጊዜ ቦክስ ውድድር እንኳን 13 ኪሎ ከ13 ኪሎ ጋር ነው የሚወዳደረው አለ 63 ከሆነ ከ63 ጋር 100 ለ50 ነው እየተዋጋን ያለ ነው 50ው ራሷ
ከፍ ዝቅ ይያለች። ለማንኛውም እንግዲህ ኢንሻአላህ በተሻለ መልኩ አፍሪካ ቲቪ የሚሆን ሌሎች መሰል ሚዲያዎቻችን ጠንከረው ለብዙዎች መለወጥ ምክንያት ሆነዋል። አንዳንድ ጊዜ ከተማው ላይ ብቻ ስለምናይ ነው ገጠር በገባ አሁንም ድረስ ብዙዎች የአፍሪካ ቲቪ የዛውያ ቲቪ ሌሎች ታሞ ሚዲያዎች ተከታታይ ናቸው። እዚህ ምናልባት መሃል ላይ ያለው ሰው አተናል ሚለው ላይ ተስማማበታለው ሰው ወደ ሌላው ሚዲያ ወደ ሌላው ድሮ ክልክል ሐራምነቱ በጣም ጥግ ድረስ እንደነግጥባቸው አሁን እንደቀላል ጊዜያችንን እየወሰዱ ነው። እንግዲህ አላህ ኡማውንም እኛንም ያስተካክለን እንላለን። ብዙ ጊዜ እንቅስቃሴዎችህን ሳይ ቴሌግራምህም አሁን በኋላ ላይ እንመጣበታለን ዩቲዩብ ስራህም አለ አሊፍ ሬዲዮም ላይ ተሰራ ነበርና ሚዲያዎች ላይ በመታደርገው እንቅስቃሴ ትኩረትህን ከትዳር ጋር የተያያዙ ነገሮች አሉ። ደም ዘዋጅ ሰይድ የሚለው ደግሞ ቴሌግራም ቻናል ራሱን ችሎ በርዕሱ ራሱ ከዘዋጅ ጋር የተያያዘ ነገር ነውና ምንድነው ትዳር ላይ ትኩረት እንድታደርግ ያረገ ምን አይነት ስራዎችንስ ነው እየሰራ ያለው ከዚህ ጋር ተያይዞ? ዘጋ ነው ፎከስ አድርጌ የምሰራው። አንድ ስልጣናችን በሱ ሰፊ ስለወሰድኩ ነው ኡስታዝ ሙስጣፋ መጽሐፍ ያሉ ብዙ መጽሐፎች አሳትሟል። እሱም ጋር እንዶ ከሶብሪም ጋር ሌሎችም ወንድሞች አሉ ሰይድ ያሲን የሚባል እንዲሁ ከበርካታ ሰዎች ጋር አወሊያም የሚሰጥ ኮርስ ነበር ኤሌመንታሪ ጋር እሁድ በተከታታይ ለሶስት ወራት ይቻል እንወስድ ነበር። ሌላም ቦታ ላይ እንዲሁ ክፍለ ሀገር ይያለው ራሱ በዚህ ኮርስ በደም የሚሰጡን ሰዎች ነበሩና ያ ነገር ውስጥ ላይ ያለ እሱ ብቻ አይደለም ውስጤ ላይ እንዳለ ተቀምጦ ግን መጨረሻ ላይ ግን እዚ አሊፍ ሬዲዮ ላይ በመጣሁበት ሰዓት ላይ ነው በጣም ጉዳዩ እየሰፋ የመጣው። አሊፍ ላይ 10 ፕሮግራሞችን ሰራው ከክፍል 1 እስከ 10 በዚህ ዙሪያ ላይ ብቻ ሰሰራ። ያው ዩቲዩቦች እኔ ዘኔ ዩቲዩብ ላይ ተቀላቀልኩም ያን ያህል ዩቲዩብም ተጠቃሚም አይደለሁም ግን ያው ሰዎች ይልኩልኛል ስክሪንሾት ያነሱ በኦዲዮ ኮንቨርት አድርገው የሰሯቸው ፕሮግራሞች የተለያየ ቢላል ቲዩብ ላይ የተለያየ ቦታ ተለቀው ያን ያህል ማለት ጥሩ እኔ ሂሳሎን ያው ርዕሱ ወይም ደግሞ ውስጥ ላይ ያለው ነገር ማቀውን ነገር ማውራቴ የሰዎችን ልብ ሄዶ ማናገር ይችላል ብዬ አሰብኩኝ በሰዓቱና 10 ፕሮግራሞች በጣም ተወዳጅ ፕሮግራሞች ነበሩ። ከዛ ይሄ ነገር እንደውም ስልኬን እየጠየቁ ሰዎች ወደ እኔ መምጣት ጀመሩ በእነ መሐመድ ፈረጃ ማከኝነት ካሊፍ ሬዲዮ። ከዛም እንዲህ በጣም ነገሩ እየሰፋ ሲመጣ ከመትሰማቸው ሁሉ የተዳር ህይወቶች ላይ ሐቂቃ እኔ በተዳሪ በጣም ደስተኛ ነኝ የሚለኝ ሰው እንደው ምን አልባት ዩቲዩብ ላይ ስትሄድ እንደ ኮሜንት በደንብ ስለምታነብ ያን ሁሉ ሰው ከገባው ላይ እንደው እኔ እንኳን እንዲህ አይደለም ባለ ደስተኛ ነኝ አንድ ሰው ታገኛለህ ወይ ሁለት ሰው ታገኛለህ። ከዛ ውጭ ግን ፎቢያ ያለበት ሁሉም ሰው ፍራቻ ያለበትና የሚነግር በቃ ፖዚቲቭ ያልሆነ ነገር ነው ሁሌ በጣም ትደነግጣለህ የሚወራህ ነገር ሁሉ ማለት ነውና ያ ነገር ነው ውስጤን በጣም ረበሸኝ። ስለዚህ እዚህ ዋሰይድ ሚላድን ሰይድ ምናም ዒድን ሰይድ በቃ የደስታ ትዳር ህይወት ያን ነገር የሚያጠለሽ አዲስ ነገር ብንጀምር ብዬ ውስጤን አሰብኩኝ። ይዛኑ ጊዜ እንደ ቁጭ ብዬ አሰብኩኝ ሆነ ሰዓት ፍርሳ ወሰድኩኝ በቃ እዛው ላይ ያለው ሳልነሳ ክሬት አደረኩት ግሩፑን ለበፍጥነት እያደገ ወደ ኮድ 24 አካባቢ ደርሷል። ኮድ 1 ኮድ 2 እያለ ቴሌግራም ደግሞ እንዲሁ ራሱን የቻለ ብቻ አለው። እንዲሁ ያለቀጠለ ሰው ስቲክባሉ በጣም እየሰፋ መጣ። ችግሮች እንደውም አንዳንድ ጊዜ መሸሽ ሁሉ ትፈልጋለህ አንዳንድ ጊዜ እስቲ ምንድነው አንድ ይሆን አንተ በተለይ እየሰራህበት ስለሆነ ታቋለህ ብዙ ምስኪኖችን ሄደህ ጠይቃለህ አንዳንዴ መስማት ማፈልጋው ቤት ተለ በቃ ይቅርብኝ ይሄ ነገር በወጣስ እኔ አንድ ማድረግ አትችልም አውጥተህ ማክታስቦ ቪዲዮ ይለቀቅብሃል በቃ እዚህ ውስጥ ባልገባሁ ትላለህ ባልገባሁ የሚልህ እኮ የሚያስብልህ እኮ ከጅህ ላይ ኖሮ እንደፈለክ ሰጣቸው አለማስደሰተ ነው እንጂ ብትችል ኖሮ በጣም ደስተኛ ነው። ሶ እኔ እንደዛ አይነት ስሜት መፈጠር ጀመረ እኔ ጋር እንዴ ይሄ ነገር ቢቀርብኝ ይሻላል አንድ እውነት እኔ መፍትሄ እየሰጠኋቸው ይሄዳል ወይስ ችግራቸውን እኔ ላይ ዝም ብለው ይዋሩ ያለ መፍትሄ በተስፋ እያኖርኳቸው አላ ዘንድ ተጠያቂ ሆናለሁ የሚል እስከዛ ደረጃ ደረሰ። ግን ቢቀድር ታካ በቃ እስከምችለው ለምን አልጓዝም ከዛ የሚለው ጉዳይ መጣ። ኡስታዞችን እንደምነግርህ መሐመድ አበላ መሐመድ ዘር እየታቀዋለ እነሱንም በቃ እንዲህ ከባለሙያ ጋር ጉዳዩን ማያይዘው ዝም ብሎ አዲ የሆነ ነገሮችን ብቻ ዝም ብለ ሰብስበህ የምታመጣው ማንብበህ የምታመጣውም ነገር አይደለም። የሰውየው ሁለት ሰዎች የሆነ ነገር አናግሩ ለሁለቱም የምሰጠው ነገር የተለያየ ይሆናል። ያን ነገር ከእውቀት አንጻር ሲሆን ደግሞ የተሻለ ነው። ከነሱም ጋር በመተጋገዝ ራሴም ባለኝም በዚቹ ኤክስፒሪየንስ ከዛ ላይ በመታገኛት እውቀትም ኢንተረስት ይበልጣል ከምንም በላይ ውስጥ ላይ ያለ ነገር ይበልጣልና አንድ ጋዜጠኛ ዝም ብለህ አሁን ተምሮ በጣም በጥሩ ውጤት እንትን ብሎ አንተ ደግሞ ወረቀቱ የለህም ግን በቃ የተሻልክ ሰው ሆነ መድረክ ስትቆጣጥር ትታየለህ በቃ ያ ነው እኔ ጋር አለብኝ የማስበው በጣም በይበልጥና
ውስጥ ላይ ስላለ ያ ነገር ደስተኛ ሆኜ የራሴ የሆኑ ነገሮችን ያረኩ ያስተካከልን እንዲዚህ ደረጃ ላይ ደረስንና ከምንም በላይ ግን ደስተኛ አለመሆን ሰውን ደስተኛ አለመሆን ስታይ ነው በደዛ መስመር ውስጥ እንደገባ ያደረገኝ። ያሁንም ብዙ ፐርሰንቱ በዛ ጉዳይ ላይ ነው የምንሰራውና የምንቀሳቀሰው። ከቅርብ ጊዜ ወዲህ እንግዲህ እንዳልከው ወደ ዩቲዩብ ዓለም ተቀላቅለሃል፣ ዩቲዩብ ላይ እየሰራ ትገኛለህ ነው። ስሙንም ያው ራሱን ዶክተር ዘይን የሚለውን ስም ተጠቅመህም ዩቲዩብ አለህና እዛ ላይ ብዙ እንትን ትላለህ። እስቲ እንዴት ነው ወደ ዩቲዩብ ዓለም እንድትመጣ ምክንያት የሆነስ ምንድን ነው? ለምን መረጥከው ወደዚህ መምጣት ነው? ወደዚህ ከቴሌግራም ቻናሎቹ ጎን ለጎን እንዲሁም ዋትስአፕ ላይ ነው በሰፊው እንግዲህ ብዙዎች የሚያውቁህ የነበረውና እንዴት ነው ወደ መሽኖስ የመጣኸው ወደ ዩቲዩብ ቻናል? ወደ ዩቲዩብ ቻናል የመጣሁበት ምክንያት እኔ ስጀምር አላማውም የለኝም ነበረ። ዩቲዩብ ላይ የሆነ ቤኔፊት እንዳለው የሆነ ነገር እንዳለው ሰዎችን በደንብ መያዝ እንደምትችል ትንሽ ኢንፎርሜሽን አለኝ፣ ግን እዛው ላይ መስራት ነበር ማስበው የነበረው። ከዛም የተወሰነ ጊዜያቶች ላይ እንደውም አንድ ፕሮግራም ጀምሮ የነበረ አንቺ ነሽ የሚል ፕሮግራም ጀምሮ የነበርና በጣም ተጽዕኖ ፈጣሪ የሚባል ነው በሰዓቱ የነበረው ከዋትሳፕ ላይ እሱ ዋትሳፕ ላይ እና ቴሌግራም ላይ እየለቀቅ ነው ብዙ ሰዎች እያነሱ ወደ ዩቲዩብ ይለቁት ነበር። በጣም ብዙ ቦታ ላይ ስገባ የተለያዩ ስም ያላቸው ቦታ ላይ አገኘው ነበረ። ከዛም በኋላ ደስ ነው የሚል ምክንያቱም ምን ያልከፈትኩ ሌላ ሰው እዛ ቦታ ላይ ይጠቀምበት የሚለው ከዛ ሌላ ሰዎች መጡና እንዴት ነው እንደዚህ እንደዚህ አይነት ፕሮግራሞችን የምታባክን የሚል አይነት ሀሳብ ውስወሳ። ከዛ እነዚህ አይነት ፕሮግራሞች የሚሉ ሀሳቦችን ሲያመጡ መጨረሻ ላይ ምንም አሁንም ሀሳቡ የለኝም እንዴ እኔ ካሌለውበት እኔ እኮ የምንሰራው ሲጀምር ሰው እንዲሰማው ነው መዳረሱ ነው እና ሚል አይ በቃ እዛ ተቀላቅለህ አንተ ማግኘት ያለብህ ነገር የሚል ሀሳቦች መጡ። መጨረሻ ላይ ግን ኢንተርቪው ሁለት ፕሮግራም ሰራልኝ ቢሮ ላይ መጥቶ ሰያ ቲዩብ ሰይድ ጀማል ሰራልኝና ስለ ዋትሳፖቹም ያለውን መረጃ እየ ከዛ የሱ ተማሪዎች እኔ ጋር ያሉ ምናምን እንዲህ ሲያቅ በቃ ለምን አትገባም ብሎ ገፍቶኝ እንድገባ ያደረገኝ እሱ ነው። የከፈተውም እሱ ነው ወደ ፕሮሰሱ ኢቭን እየጠራልና ነገሮችን ሁሉ ማለት ያን ያህል በጣም ቦታ አልሰጠውም ነበረ። ከዛ እንግዲህ በአጋጣሚ ሆኖ እንደው ይህን ያህልም እንትን ትንሽ ፕሮግራም እንሰራበትም አልመሰለኝ ይከፈት የሚለው ነበር። ግን የመጀመሪያ ቀን ከፈተልኝና የመጀመሪያ ቀን ከሳምንት በኋላ ሞኔታይዝ ያደርጋል ብዬ አስባለሁኝና እንድትመጣ አለኝ። አዳሩን 1000 ሰብስክራይብ ሞልቶ አደረ። ሳምንት ባልሞላ ሞኔታይዝ አደረገ ምናምን 4000 ሰዓት በላይ ነው ምናምን ታይቶ ሲል በቃ እዛ በኋላ ትንሽ ደግሞ ቆም ብለህ ደግሞ ምንጩን ስታጣጥም ስጀምር ነገሮችን ሁሉ እየተውክ ምናምን እንደውም አንድ ክፍተት ራሴን የፈተሽኩበት ነገር ቢኖረኝ ቴሌግራሙ ላይ ቴሌግራም ወደ ዩቲዩብ ሲገባ 34000 ከምናምን ነበረ ቴሌግራም ላይ የነበረው ዩቲዩብ ላይ ሲገባ ተመልሶ 34000 ወደ 24000 ገባ። ቆም ብዬ አንድ ነገር አሰብኩ። እውነት ማለት በቃ ለገንዘብ ለሆነ ነገር ብትቻቸው ነው ወይስ ቴሌግራም ተጠቃሚ ማን ዩቲዩብ ተጠቃሚ የሆኑ ሰዎች እየወጡ ነው? አሁን መሀል ላይ ነው ያሉት። አሁን 24000 አካባቢ ይሆን ነበር ብቻ። ስለዚህ አላቅም እንግዲህ እሱን እንማከራለን። ጨንቆኛልና ኢንሻአላህ ከዚህ ከገንዘብ ጋር ብቻ ሳይሆን ሰው ከመርዳት ጋር ሁላችንም እንደሱ እናያይዘው እንደዛ ቢሆን እላለሁ ኢንሻአላህ። እንደው በጣም ደስ ይላል። ዩቲዩብ ስራ ያው አንዳንድ ጊዜ እንደ ኢስላሚክ ሚዲያ ካወራ ነው ቅድም ተጠቃቅሰነዋል ማለት ከሌሎች አንጻር ሌሎች ከሚሰሩትና አንተ ከምትሰራው አንጻር ገቢው እዚህ ግባ የሚባል አይደለም። አንዳንድ ጊዜ እንደሚወራው አይደለም። ለምን ቁም ነገር የሚያይ ሰው እየጠፋ ነው ያለው። እንግዲህ አንተም ታውቀዋለህ ሰው ሞሮፍ። እንደውም አንድ ጊዜ ላይ አልሐምዱሊላህ አንድ ፕሮግራም ሰርተናል በአንተ ተነሳሽነት። እንደ ጥያቄ የሚዋለው ዩቱበሮች እንደው በጋራ ሆነን የሞተውን ሰዋችንን ኦዲየንሳችን እንዴት መመለስ እንችላለን ተመልካች የሚል አንድ ቪዲዮ አጭራጭር መልእክት አስተላልፈን ነበር። ያው ያ ነገር ተቋርጧል። ለምን እንደተቋረጠ ያው በኋላ ላይ ታነሳልናል እንሻል። ስለዚህ የሚመስለው ዩቱብ ላይ ሰዎች በጣም ብዙ ተመልካች ያለው ብዙ ተከፋይ የምትሆን ነው የሚመስለው እና ነገር ግን እንዳልከው አሁን ለምሳሌ የማውቃቸው ቴሌግራም የሌላቸው ፌስቡክ የሌላቸው ዩቱብ ብቻ የሚጠቀሙ ደግሞ ሰዎች አሉ። መስለሃውን ስታየው ቴሌግራም ላይ ልደርሱ ያልቻልከውን ሰው በዩቱብ መድረስ ትችላለህ እና ይሄ በደንብ ልጠናከር ይገባል ብዬ አምናለሁኝ። ወላሂ አለም በጣም ጥሩ። እስቲ ወደ አንድ ሰሞነኛ ትረካህ ልምጣ። የፍቅር ኤክስፓየርድ የሚል አንድ በተለይ ትኩረቱን በመርከዝ ጉዳይ ላይ ያደረገ በጣም ከፍቅር ጋር ከጾታዊ ፍቅር ጋርም ተያይዞ የሚያነሳቸው ነጥቦች አሉ። አብዱልሐይ የተባለን ገጸ ባህሪ ይዞ እየሰማ ነው ነበር እና ያው ስለዚህም ጥያቄም ይሆናል በሚል ብዙ ተመልካቾች አይተውታል። እስከ አራት ክፍልም ሄዷል ይመስለኛል። እስከ አራት ክፍል ሄዷል። እና እንደው ምንድን ነው መነሻ ምክንያት
ምንስ ማስተላለፍ ተፈልጎ ነው ይሄ ትረካ? እነተኛስ ነው አሁን ወይስ እንዲሁ በልቦ ልድ መልኩ የተጻፈ ነው? የመጀመሪያ እንግዲህ መነሻዬ የመርከዝ ህይወት ያለፍኩበት ህይወት ነው። ውስጤ ላይ አለ አንተ የምትኖርበት ነገር ሲሆን በቃ ስለ መርከዝ ሲወራ መርከዝ ምንድን ነው ምናምን የሚባሉ ነገሮች እንደው ትውስታ ውስጡ ላይ አይለቅህም እንታሳልፈውና ውስጤ ላይ ያ ነገር ስላለ አንደኛው እንደው የመርከዝ ህይወት ምን ይመስላል የሚለውን ጉዳይ ማጽደቅ ነው። ከዛ በመርከዝ ውስጥ ወንድማማችነት እስከ ምን ያህል ድረስ ይሄዳል? አንድ የሆነ ጽሁፍ እንትን ስል ምን አለችኝ የሆነች ልጅ ነች ከካሊፎርኒያ ነው ተደውሎልኝ ነው በጣም ወድጄዋለሁ ቆንጆ ነው ግን የሂባ ካራክተሯ እውነት ኤክስትሪም አልሆነም ወይ አልተጋነነም ወይ የሚል ማለት ሀያ አላት ሲባል ያ አላህ በጣም ነው የደነገጥኩት። ይሄ ምን ማለት እንደው ታውቃለህ ማለት እኔ ልጅቷን ያስቀመጥኩበት ባህሪ ሲጀመር የመርከዝ ህይወቱ ነው። ኢቭን እዛ ስማቸውን እያንዳንዱ ስማቸው መሐመድ አማን የሚል አንድ ሰው ተጠቅሜያለሁ። ያሳፈዙን ቁርአን ያሳፈዙን ኡስታዝ ናቸው። እዛ የሚባሉትን ስም ነው ያመጣሁት። እንደውም ሰው አዘይሩን ይላቸው ነበረ ኡዱሳ እናረግ ሐሚለል ቁርአን ነው ይላቸው ነበር። ያሳፈዙን ኡስታዝ ናቸው። የእሳቸውን ስም ነው እዛ ላይ ተጠቀምኩት። የሆነ መድረክ ላይ ክፍል ሁለት ላይ እያንዳንዱን ነገር እዛ ያለውን ነገር ነው የማወጣው። አንዳንዴ ደግሞ ውስጡ ላይ የሆነ ትንሽ ለሰው ዘመኑ ጋር ወቅታዊ ነገር ሲሆን ደስ ይለዋል። ሌላ ነገሮች እውነት የሆኑ ነገሮች እንደ 60% አሉ ብላ ማገናኘ ምናልባት አንድ ቦታ ላይ መኪና ተጠቅም ያለው በሰዓቱ ስለ አንዲት ልጅ አውርቼ ምሳሌ እዛ ላይ መኪና ላይ ኖር ይችላል። በቃ እንዲህ አይነት ጉዳይ ለአሰማም ሰው በሚመቸው መልኩ ከወቅቱ ጋር አንተ ቁጭ ብሎ በቃ የተጋነነ እዚህ ዓለም ውስጥ የሌለን ነገር አውርቶ ጭንቅላቱ ከፍ አድርጎ እንዲያስብ ሰውን አድርጎታል በውሸት በሆነ ነገር። ስለዚህ አንተ እውነታን በእውነታ በሆነ ነገር ትንሽ እርምጃ ተራምደህ መንፈሱን አምጥተኸው ውርድ ሲልለት ሰው እስትቅባሉ ራሱ እንደ ወቅቱ ከሚሄዱ አንጻር ጉዳዮቹን በጋር ያለውን መንገድ የሆነ መንገድ ውስጥ ተከተዋለ ሰው እንዲመጣለት ማለት ነው። አሁን ለምሳሌ እንግዲህ ሀዲሶቹንም ስታወራቸው ከአንዳንዱ ነገር በቃ ምሳሌ የምታመጣው ነገር አለ እና እንግዲህ አልየ ምናምጣል 100 ግመል ቢኖር ሳለ ሰበበል ሂዲያ ምትል ግመል ብትል አሁን በሰዓቱ ሲገባው በቃ መኪና እያልክ ነው የምታወራው። ቪኤት ፕላቲኒየም እያልክ እንደው ቼቭሮሌት እያልክ ስታወራው ሰው ይገባዋል። በአቅሉ ተከልም الناس بقدر عقلهم ሰውን በሚገባውና በአቅሉ ልክ ነው የምታወራው። ከዛ አንጻር የሆኑ ነገሮች ወጣ ይሉታል እንጂ የመርከዝ ህይወት ነው እየደሰስኩ ያለው። እና ልጅቷ ምን አለችኝ ሄባን ታሪክ ትንሽ ሀያው አልበዛም ያለችኝ ወላሂ እኔ ከዚህ በላይ የሆኑ ሰዎችን በአካል አውቃለሁ ነው ያልኩ። ከዚህ በላይ አውቃለሁ እንዴ እስልምና ያዘዘንን ሰው ተግባራዊ ስላላደረግን እኮ ነው ይሄን ያላደረግን። ይሄ እኮ ከባድ ነገር አይደለም። ምን ያክል ግን እንትን እንደሆነ መውጣታችን ይሄ መውጣታችን ማህበረሰባችን ያለበት ቦታ ወይ ምን ተጠበቀበት ቦታ ከመድረኩ እንደወጣን ነው የሚያሳየው። አንተም እንዳ በቃ እኔም የገባኝ ይሄ ነውና በደንብ እንደውም እሷ ጋር ያወራሁት ሰፊ ሳህን ነው በደንብ ነው ያስረዳኋት። እና ከዚህ የዘለለ እንዴ እስላማዊ እኮ የሚያዘንም በዚህ አይነት መልኩ ሲጀመር የተካበደ አይደለም ሁኔታዎቹ ማለት ነው። እንግዲህ አስብ ቀለል ያለ ነው ታሪኩን እዚሁ እንዳላወራው ብዬ ነው እንጂ ቀለል ያለ ተግባር ነው የተገበረችው ልጅቱ። ግን በዛ ልክ ለነሱ ከብዷቸዋል አንዳንዶቹና በጣም ያዘንኩት እንዴ የመለይካ ባህሪ ናት ያላትም የሚልም ሰው አይቻለሁ ኮሜንት ላይ እና አዘንኩኝ። መውደቃችንን አየሁ ያኔ ነው ያልኩት እንጂ ሌላ እንትን የለም። እና ከዚህ ጋር መነሻው ከመርከዝ ህይወት ጋር የተያያዙ ህይወቶች ናቸው ብለን ቢያወራቸው ብዙዎቹ ከእውነተኛ ታሪክ ነው። ስሞቹም የተጠቀምኩ ያለሁት የማውቃቸውን እዛው ያሉ ጓደኞቼን አንዱ ከድር የሚባል ልጅ ባህሪው በዛ አይነት መልኩ ከሆነ ሞባይል ቤት ያስቀመጥኩት ልጅ አለ። ያ ልጅ በዛ መንገድ ልጅ ነው። በቃ እነዚህን ነገሮች በዛው በካራክተራቸው በምንኖርበት ህይወት ውስጥ ላይ ያለ ባህሪያቸውን እያስቀመጥኩ ነው የቀጠልኩ። ከዛ ውስጥ የኔ ስም ሊኖር ይችላል እንግዲህ በሌላ ስም። ስለዚህ ህይወቱን በዚህ አይነት መልኩ ማለት ነው። ምንድን ነው ጋያው ማለት አሁን እንደ መልእክት ጋያው በተለይ ፍቅር ኤክስፓር ደለውም የሚለው ላይ በተለይ ታሪኩን አሁን ይሄን ከነገርኩ መጨረሻውን እነግርሃለሁ። ስለምነግር ለለህ የምችለው ቢያንስ እስላም ላይ ፍቅር እንደሌለ አስባለሁ። እና ፍቅር ምንድነው የሚሉሃልና አስተግፍሩላህ ሚንም አለ ፍቅር እሱ እና ሁብ የሚለው ፍቅር የሚባለው ነገር ከየት እንደመጣማ አይታወቅም። አላህ ሱብሃነሁ ወተዓላ ስም እኮ አልወዱድ የሚለውን የአላህ ስም ስትጠቅስ ውድ የሚለው የአረበኛ ቃል ጥግ የደረሰ ሁብም በለው እንደው ዕሽቅ ምናምን የምትላቸው ሁሉ ጥቅልል አድርጎ ድግሪው ከፍ ያለ ነው።
እና ስለዚህ እስከዚህ ደረጃ ድረስ የደረሰ ነውና እስልምና እኔ እንደውም ሌላ ፍቅሮች ከእስላም የተረፉ ናቸው ብያስባለሁ። ረሱላህ ሰለላሁ ዐለይሂ ወሰለም ተዳር በተዋራ የገለጹበት መንገድ በአሁኑ ሰዓት ፊልም ላይ እንኳን ለመስራት እንኳን ይከብዳቸዋል ይጋነናል ብለው ረሱላህ ዝም እንግዲህ አይሻን የጠጣችበትን ቦታ እንዲመርጣው መጠጣት በዛ ዘመን ከ1400 ምናምን አመት በፊት ለሴት ልጅ ለሸቀጥ በምትሸጥበት ሰዓትና ለቁማር ብር ሲያልቅበት ሄዶ የሚሰጥበት ሰዓት ዳርክ ኤጅ ተብሎ የሚጠራበት ዘመን ላይ ያንን ፍቅር ማሳየት እኮ ከባድ ነው። እስላም ከዚህ በላይ ፍቅር እንዴት ያሳይ? ረሱላህ ሰለላሁ ዐለይሂ ወሰለም የኸይጃር የኸዲጃን ሀብል እኮ አይተው ያለቀሱ እኮ ናቸው። ማለት በሆነ አጋጣሚ ለሆነ ሽያጭ ነገር ሊቀርብ ብሎ አዝነው ይሄኮ የእናትሽ ማስታወሻ ነበር ብሎ ማንባት መቻል፣ በቃ ሌላ ነገሮችን ስታይ እንዲህ ፍቅር ኖረ ነው አልፏል። እኛ ግን እዚህ ላይ መንገዱን ቀይረ ነው ፍቅር እንዲጠላ አድርገናል ምናምን። ትክክለኛ ፍቅር መንገዱ የተስተካከለ ፍቅር መንገድ ውስጥ መክተት አንድ እሱ ነው። ሁለተኛ ስለ ቁርአን ትልቅነት ነው እዛ ቦታ ላይ ማውራት የፈለግኩ። መርከዝ ሲባል የመጀመሪያው ትዝ የሚለው ሒፍዝ ወይም ቁርአን ነው። ስለዚህ ቁርአን ምን አይነት ደረጃ አለው? እንግዲህ ቅድም የነገርኩ ኡስታዝ መሐመድ አማን በእጅ ሲዘያየሩ ራሱ ሐሚል አልቁርአን ነው አንቱን አንዘይርም የሚሉ ሰዎች እንደነበሩ ለቁርአን ያለ ክብርንም ጭምር በደንብ አጉልቶ የሚያተስ ስለ ፍቅርም በግን በአግባብ ባለው መልኩ አንዱ ሙስሊም የሆነ ሰው አንድን ሴት ማግኘት ሲጀምር በምን አይነት መልኩ ነው መሆን ያለበት? ግዴታ ሶሻል ሚዲያ ላይ እንደዚህ ተጠቃጥቆ ነው ወይስ በምን አይነት መልኩ ነው የሚሉትን ለትዳርስ መድረስ የለባቸው? ምን አይነት ኦብስታክሎችን አብስታው ዳውን ይሄ እነዚህ ሁሉ እንዴት አድርጎ ነው ማለፍ ያለበት የሚሉትን ጉዳዮች በደንብ አስፍቶ የሚያሳይ ፍቅር ኤክስፓየርድ እንግዲህ ለሁሉም ሰው እጋብዛለሁ። ለቁርአን ፍቅር ያለው ለመርከዝ ፍቅር ያለው ማንም ማየት አለበት። አንዳንድ ጊዜ እንደተባለው ቅድምም መርከዝ ገብቷል ብለህ የመላእክቱን ቦታ የምትሰጠውም ደግሞ ሰው አለ። ቅድም የተባለው ምሳሌ አሁን እዚህ ላምጣው ነው ማለት ነው። ተቃራኒም ደግሞ የሚመጣበት ጊዜ አለ። ስህተት ላይ የሚወድቁ ሰዎች ይኖራሉ። ሐፍዘው ወጥተው ብዙ የምንሰማቸው ነገር አንዳንዴ ቁርአን መሐፈዝ በቃል መያዝና መሐፈዝ መጠበቅ የሚለው ትርጉሙን ስንወስድለት ይለያያል። ቁርአንን ጠባቂው አላህ ነው። ሰው ግን በጭንቅላቱ ሊይዘው ይችላል። ከዛ በኋላ ወጥቶ የተለያየ ህይወት ውስጥ ሊገባ ይችላል። ኸይርም ሸርም ቦታ ላይ ልታገኘው ትችላለህ። እና አንዳንድ ጊዜ ሰው ሐፍዘዋል ቁርአንን ሸምድዷል ይልና ጨርሷል ብሎ የሚጠብቀው ቦታ አለ። እንዲህ አይነት ነገሮችም ይከሰታሉ። ጀዛክላ ቆንጆ ሀሳብ ነው። ብዙ ጊዜ ሀፊዝ ዓሊም ዳዒ ምናምን ምናምን ስትል ሰዋዊ ባህር የመኖራቸውን በፍጹም ይዘነጋል። በፍጹም እንግዲህ ፌስቡክ ትጠቀማለህ እንዴ ይላል ሰው ይመጣና እኔን መስሎኝ በዚህ አጋጣሚ ፌስቡክ አልጠቀም አላውቀውም ሰው ትክክል ነው እና አሁን አብዱልሐይ ሐፊዝ ነው መርከዝ ውስጥ ላይ ጥሩ ቦታ ያለው ሰው ነው ምናምን እንደውም ባህሪው በጣም ገር የሆነ ልጅ ነው እዛ ቦታ ላይ ነገር ግን እስከ ክፍል አራት ድረስ የሆነ መስመር ውስጥ ገብቷል ለምሳሌ ጅም ቤት እየሰራ ይሆንች ነን ሙስሊም ይሆንች ልጅ ጋር በአጋጣሚ ተዋውቆ ሱዛና ጋር ስልክ ሰብሮ ተያይዞ ቦያል ቤት ተያይዞ ሄደዋል። ወዴት ያመራል አላውቅም፣ ግን በዛ ሰዓት ላይ አንድ መልእክት አስተላልፎላቸዋል። በቃ ታሪኩ እዚህ ጋር ነው የሚያልቅ ነው በቃ ምናምን ብሎ የሆነ ነገር ነግሯቸው እና ሰውን ስታዩ ሐፊዝ ሆኖ በስራ ምክንያት ሙስሊም ከሆነ ሰው ሙስሊም ካልሆነ ሰው ሂጃብ ኒቃብ ከለበሰችም ይሁን ጅልባብም ይሁን አላውቅም ጉርድም ሊሆን ይችላል በየትኛውም አለባበስ ያለችን ሴት እኔ እዚህ በቃ ማለት ሰውየውን አንተ ሐፊዝ እኮ ነው አስተግፊሩላህ ምን ይላል ሰው በምን እንደሚረዳ አላውቅም። እኔ አንድ ልጅ ፒያሳ እንደው የሚታወቅ ልጅ ነው እንደው በሚዲያ የሚታወቅ ልጅ ነው በአጋጣሚ ሆኖ የሆነች ልጅ ጭቃ ወድቃ ልትሻገር ስትል እንዲህ እያለች በቃ እጁን ሰጣት እና ሲያሳልፋት ወላሂ እንደ ጉድ ነበር ሲወራ የነበረው። በቃ ልጅቷ ወድቃለች፣ ምንም ቱ ምንም በቃ ማለት ወድቃለች፣ ጎኑ ነው ያለችው። አስብ እንግዲህ ተኸየል፣ ምን እንዴት ብሎ ሊያልፋት ይችላል? በቃ ያለው ሁኔታ አሳዛኝ ጉዳይ ላይ ነው እና ጭቃ ነው ሰው ሁሉ ያውጭኝ ነው ምናምን ነው ንፋሱ ምናምን እና በዚህ አይነት ሁኔታ ብድግ አድርጎ አሳልፋት፣ ዞሮም አላያትም ጥሏት ነው ሄደው። ግን በዚህ አይነት ቅጽበት ወላሂ ነው የምልህ እዚህ እንትን አዎ ሴንቲሜሪ አካባቢ ሜክሲኮ ሸበሌ አካባቢ ላይ ነው የተፈጠረው ጉዳይ እና እንደ ጉድ ሲታይ እንትን ነበርና ሚዲያ ላይ የሚታወቅ ኡስታዝ አላህን አይፈራም ምናምን ይልሃል ሰውና እስልምናን እንዴት እየተረዳ ነው እንደሆነ አለቅ። ሰዋዊ ባህሪያችን ይዘነጋል፣ ስህተት የሚባለው ነገር ላይ እንደማይፈጠር ይደረጋል። እና እንግዲህ አብዱልሐይ ለወደፊት ምናይን ሐፊዝ የሆነ ሰው እስከምን ደረጃ ማን ነው መመለስ ያለበት? እሱ ነው ቢሳሳትስ? እኒህን ይህን ነገሮችን በደንብ ማንሳት ይፈለገ ነው። ታሪኩ እንዳልዋረው ሲያልክ በደንብ እንትን ብንለሻለ እዚህ ታሪኩን እንዳንጨርሰው። መልካም እንግዲህ ትንሽ ወደ ቤተሰባዊ ህይወት ልምጣ። ዩቱብ ላይ ዳዕዋ እንቅስቃሴ ላይ ቅድምም ብልሃል፣ አንዳንድ ጊዜ በጣም ትኩረትህን ወደ የሆን ነገር ላይ ስታደርግ ከሆነ ነገር ደግሞ ጊዜህን የሚወስድብሃል። አሁን አፍሪካ ቲቪን ከተወክባቸው ምክንያቶች አሉ፣ ሌላን ጊዜ ለመስጠት ነው። አፍሪካ ቲቪን እንደተወከው ቤተሰብህን የምትተውበት አጋጣሚዎች አሉ እና እንዴት ነው እንደው ከቤተሰብ ህይወት ከልጆች ጋር ከጊዜ አንጻር የዳዕዋ ስራው የዚህ እንቅስቃሴ እንዴት ነው የሚሄደው? አብሮት ያው ጊዜ በትክክል አትሰጥም። እኔ በጣም ከባድ ነው ጊዜ መስጠት ብዬ አስባለሁ። ግን እኔ ያን ያህል ከቤተሰቦች በጣም ሊያርቀኝ የሚችል አይነት ነገር የለም።
እንት ለመናገር خاصةን ደግሞ ይሄ ወቅት ትንሽ ዩቲዩብ ላይ ደግሞ የሆነ መስመር ዩቲዩብ ብቻ ሰራ እንደው ግን በሆነ ሁኔታዎች ላይ ሰራ ካለህበት ቦታ ሆነ መስራት የምትችልበት ነገሮች አሉ ምናምንና የግዴታ አንደኛው ራሱ ወሊ አህሊከ አለከ حق ነው እየሰራውም ያለው ተዛው ዘዋ ሰይድ ብላይ ሰራ በተዳረቤትም አንደኛው መስፈርት ራሱ በቃ ለቤት ሰብች አልኩኝ ያለ ተሰነ ግዜ መስጠት ነው ለራስ ወሊ ነፍሲከ አለከ حق ከመስጠት ማንጻር እንግዲህ በጣም ቢዚ የሆነ ነገር ሲገጥመኝ ስፈተን አላቅም አሁን ግን ያን ያህል የተፈተንኩበት ሳይሆን ከጊዜ አንጻር መጠነኛ የሆነ ነገር እየሰጠሁ ነው በተለይ ደግሞ አሁን ባለው ወቅታዊ ጊዜ መጠነኛ ነው ጥሩ ነው ብያስባለሁና እንግዲህ ኸይሩኩም ኸይሩኩም ሊአህሊ ብለ ረሱላህ ሰለላሁ ዐለይሂ ወሰለም በጎ መሆነ ቤት ይጀምራል እንግዲህ ሁላችን ለቤት ሰበጎ እንሆነ ታለሁ ኢንሻአላህ በጣም ሹክራን ደስ የሚል ቆይታ ነው ያደረግነው ያለነው እንደው እንደመጨረሻ ጥያቄ ላድርገውና ከዚህ ከትዳር ህይወት ጋር ተያይዞ ፍቺ በጣም እየበዛ ያለበት አንዳንድ ጊዜ በዛ ፍቺ ብለን እንደውም ፍቺና በዛ ነው እንዴ የሚል ሸክ ውስጥ ሁሉ እየገባን ነው ፍቺ በዛ ይላል በየቦታው ስናወራ የኡነት እየበዛ ከመብዛትም በላይ ደግሞ ያንዶርና የሁለት ወር እድሜ በላይ ይሄዳ አይደለም ትዳሮች አንድ ሰርግ ቪዲዮዎችን የሚቀርጽ ጓደኛዬ ነበርና የሰርግ ቀን ቀረጸ ከዛ በኋላ መልስ ቀረጸ ቅልቅል ቀረጸና ኤዲት አድርጎ ጨርሶ ሊሰጣቸው ሲሄድ ብላው አለኝ ያለና ተለያይቷል ኦልሞስት እነሱ የሰርግ ቪዲዮ ምንም አይጠቅማቸውም 20 እና 30 ሺህ ብር ነበር ቀብድ 5 ሺህ ብር ከፍሎ በቃ ታውት ልጁ ማለ ቀለጠና እንዲህ አይነት ነገሮች በጣም እየበዙ ነው ያለውና እንደ ዶክተር ዘይኔ የትኩረት አቅጣጫ ወደፊት ምንድን እንጠብቅ ወይም ደግሞ በስልጣና መልኩ ሊሆን ይችላል በትምህርት ቤት መልኩ ሊሆን ይችላል ከፍ ብሎ ለመምጣት የታሰበ ነገር አለ ወይ የመጨረሻ ጥያቄ ደስ ይላል በፍቺ አጣናቀቅ እሺ ሁሉም ነገር በፍቺ ከሆነ ይጣናቀቃል እሺ ያው ኖርማሊ ፍቺው እንዳልከው ነው ሃይ ባይ ሆኗል ተዳሩ እየተባለ ነው ትውውቅና መሰነባበት ማለት ሃይ ባይ ወዲያው ተዋውቅ ወዲያው ትለያያለ አይነት ነገር ሆኗልና ይሄ ነገር በጣም ከባድ ነው እንግዲህ ወላህኛ ለወደፊት ለመሰራት ያስብ ነው እንግዲህ ይሄኑ ኢቭን አንዳንድ ጊዜ ተዳር ስልጣናም ያስፈልገው ሁሉ አይመስልም አንተ መንጃ ፍቃድ ለማውጣት ከፍለ ጊዜ ወስደህ ተማራለ የሆነ ትምርትም ግራጁዌት አርገህ ተመርቀህ ልትበላበስ ስለምትፈልግ ይሆን ነገር ታደርጋለህ ከዛ በፊት እኮ ቤተሰብ ይቀድማል ቤተሰብ መገንባት በቃ እኔም አንተም የሁሉ ማህበረሰብ ይሆን የሚረብሸው መልካም ነገርም ለዓለም አስተዋጽኦ የሚያደርገው ጉዳቻ የሚፈጥረው ከሆነ ቤተሰብ ውስጥ ይወጣ ሆነ በተርቢያ በጥሩ ተርቢያ ያደገ አለም ከተርቢያ ውጭ ሆነ ያደገ ሰው ያበላሻል ብዙ እንደውም እንደ አሜሪካ ምናምን ጥናቶች ሲናገሩ ብዙዎቹ የስር ቤት ውስጥ ያሉ ሰዎችና ረባሾች ምናምን የሚሰርቁ የተለያዩ ጉዳዮች ላይ በኬዝ ተይዘው የሚታሰሩ ያለ ተርቢያና ከአባት ውጭ ሆኖ በሲንግል ማም ያደጉ ምናምን እነዚህ ስትሬት ቺልድረን የጎዳና ተዳዳሪዎች ናቸው ስር ቤት ውስጥና በወንጀል ደረጃ የሚታዩት ይባላልና ስለዚህ አንዳንድ ጊዜ ቆም ብለን ማናስ አሁን ስሪላንካ ወደ ኢንዶኔዥያ ምናምን የትዳር ስልጠና ልክ አንድ ሰው ገንዘብ አንተ ወደኔ መጣ ልጅንስ ሰጠው ለሆነ ሰው ቢያንስ ኤችአይቪ መርመራ እንዲያደርግ እንደምታረገው ሁሉ የስድስት ወር የስልጠና ወረቀት ይዞ መምጣት አለበት የትዳር እና ይሄን ነገር አለማያዝም ወቀት አለማያዝም በትዳር ውስጥ ሹራ ለመኖርም ተከባዱ የፍቺ ምክንያት ነው ስለዚህ ኢንሻአላህ በእኛ በኩል ተዘጋጅቶ በደንብ ስልጠናዎች በሰፊ የሚሰጥበት ሾው እንደው ራሱ ሾፒንግ ነገር እየተደረገ መጽሐፎችም እነሱ የሚሸጡበትና አንዳንድ ፕሮግራሞች የሚካሄዱበት ነገር ኢንሻአላህ ለወደፊት ያሰብነው ነው ማለት ነው ኢንሻአላህ በጉጉት እንጠብቃለን ሰፊ ሰዓት ወስደናል ጥሩ ቆይታዎችን አድርገናል እንደው በመጨረሻ ማስተላለፍ የምትፈልገው ቀረ የምትለው መልእክት ካለ የምታመሰግነው አካል ካለ ወላሂ እኔ ሁሉንም ሰው እንደው በዙሪያም ያሉትንም ሰዎች አመሰግናለሁ ሰያ ከልብ በጣም አመሰግነው ወንድሜ ነው ይዛኔ በደንብ አላመሰግንኩት መጨረሻ ላይ አረባ አላህ ላመስግነህ እንደ እኔ እኮ በቃ እዚህ ጓደኝነታችን እንዳለ ነው ብዬ ነው አልኩኝና ስለዚህ እንደ ሁሉንም ሰው አመሰግናለሁ ሁላችንም እንደው እስላማዊ ሚዲያዎች ላይ እንጎብኛችሁ ዩቲዩብን ብቻ አይደለም ይያልካለሁ እዛው ይያለ አፍሪካ አለ ኢንሻአላህ በቅርቡ መጡ ቲቪዎች ይኖራሉ ኢዝኒ ረቢል ሞላ ዩቲዩቦችም ይኖራሉ መጽሐፎችም እስላማዊ መጽሐፎች ይኖራሉና ስለዚህ ቆም ብለን አስበን የሚጠቅመን ጉዳይ አንድ አሁን ስቀን ብቻ ምናልፈበት ህይወት ሳይሆን ተዝናንተን ለምስ ደቂቃ የሚያልፍ ሰው ነገ አደጋ ላይ እንዳልወድቅ የሚያግደኝ ነገር ቆም ብለን ቆም ነገር እንመስልባቸው ነገሮች እየመረጥን የመመልከት ነገሮች ቢኖሩ የሚል ሐሳብ ነው ያለኝ እንግዲህ ከዛ ከመጨረሻ በፊት ደግሞ የሆነች ወረቀት እኔ ጋር መጣለች እንግዲህ እስኪ እቺና ህያትና ጨርሻዋን ሁለቱን ሪሲቶች ይልኝ ከዚህና ከዚህ እምሽ የሆነ ድምሬ ከዚህኛውም ይሄ ሰላም
እንግዲህ ይሄን ያንተ ተማሪዎች ናቸው በጋጣሚ እንግዲህ በጂዞ መምጣት ያን ያህል አስፈልጊ አልነበረም ሁካለ ወቅታዊ ጉዳይ አንጻር ወደ 84500 ነው ሄባ ቲዩብንም ከመደገፍ አንጻር እንግዲህ ላንተ ነው ለግሌ ተበረከተ ነው እና ኢንሻአላህ ተማሪዎች ናቸው ያንተ እንግዲህ ሆነ ቃል አልተመቸም እንደ ስራ እንደምን አይደለም ግን እንደ ህቶች ግን ትልቅ እርምጃ ነው በአጭር ጊዜ ውስጥ ወደ አንተ መምጣቴንም በአጋጣሚ ያወቀቶች ነበሩ በህትፎዚ አማካኝነት ነው የኔም ምርጥ አድማቂ ነች ቢን ሙናሰባ እንግዲህ ወዲህ ሊመጣስን ባዶ ጀናት ሄደ ቤት ለምቦሳ ብለህ ገባ ብላኝ ነው እንግዲህ ኢንሻአላህ ወደ 84588 ነው ድምሩ ይመጣ ባለሳሳት እና እንግዲህ ይሄን ከጎንህ ነን አብሽር በርታለን ይሄ ላንተ ምንም አይደለም ግን ለኛ ሞራል እንዲሆን ነው የሚል ነው በአካውንት አስገብቻለሁ አረጋግጥ እስኪ ትክክል ስምህ ነው አጀብ ፍጹም ያልተበቀ አዚ እንደውም ወረቀት አለ ስትለኝ ደስ ለተመልካቾች እንደመለክት ተስተላለፈ ኦኬ ያው እንግዲህ ኢንሻአላህ ግሩፕ ውስጥ ይከተዋል ኢንሻአላህ እንግዲህ ተዘይራቸዋል ይሄን ይመስላል የተሻለ ነገር ደግሞ የተሻለ ካንተ ምን ተጠብቃለን ከሌላም ሰዎች በእዝኒ ረቢል መውላ ከጎነ በሐሳብ በብዙ ላይ የጉዳይ ሰዎች ማሉህም ኢንሻአላህ ይኖረው ዓለም ለወደፊት ብለን እናስባለን አላህ ኸይርዛቸውን ይክፈላቸው የነበራቸው እንቅስቃሴ ደስ ትንሽ ነው ግን በቃ የሚችሉትን ከማድረግ አንጻር ነውና አላህ ኸይርዛቸውን ይክፈላቸው ተፎዚያ በተለይ ነው እሷ ጋር ስለሆነ በመገናኛው የነበረው በግል ከዛው ጫሉት ሰዎችን እንዲሁ ከሰላምታው ጪና ግሩፕ ውስጥ ሐማስ ተላለፈው ሌላ ነገር የለም እና ይሄን ይመስላል ሐቢብና እንግዲህ መልካም እምትለው ነገር ካለ ነው ኢንተርቪው አሁን አንተ አድርገው ከሄር ቦታ እንኳንም በጨረስኩበት ሰዓት ኦኬ እና ለጊዜ ያልተበካቸው ነገሮች ሐቃ ቀደም ብለሃል ወደ እኔ ዞሮ መጥቷል ማለት ማጣብቃቸው ሰርፕራይዝን የሚል ፕሮጀክት አለን ታቋል እናልባት በደም بنሰራዋለንና ሄደህ ሰዎች ጋር والله 7500 ብር ነው አንድ ሰው ለአንድ ቤት ሰሚወጣው በዱቄት ዘይት ምናምን ብለ ግን አንዳንድ ጊዜ ይኖራቸዋል ቤት ያን ቤት ምታገኘው ፊድባክ ግን والله ሚያምህ ፊድባክ አለ አስተዋወሰኝ ቦታ ሰጠኝ የሚል አይነት ስሜቶች አሁን የተለያዩ ወንድምና እህቶች አረብ ሀገር ያሉ እህቶች ጋር ብዙ ጊዜ ያው ከዩቲዩብም ጋር ከዋትስአፕም ጋር ተያይዞት ሰፊ ቦታ ይዞን የሚገኙት እነሱ ናቸውና ትዳሯ ላይ ወንድሟን ታላቅ ወንድሟ እንዳልሆነ ሆኖ ወደ አረብ ሀገር ሸኝቷት ልቋት እሷ ደግሞ እሱን ሳታማክረው ሳታስፈቅደው ትዳር ይዛ ከሱ ጋር መታረቂያ ሰርፕራይዝ አርግብላ ሄዳ እንዲህ አይነት ነገሮች አሉ። ገንዘብ ለካዚ ወንድም ይዋባክኖባት እንደ መታረቂያ ድጋሚ ደግሞ ሄደ ሰርፕራይዝ አርግልኝና እንደው በቃ አፍ ብያለሁ በልልኝ አይነት ነገሮች ይገጥማሉ። እና አንድ ጊዜ ሁሉንም ሚዲያ ላይ ማናቀርባቸዋሉ ሰርፕራይዞችን ራሱ እኛው ጋር ያስቀራናቸው ይታመምንባቸዋሉና አንዳንድ ደግሞ የኡነት የተጎዳ ምድግፍ ያለበት ቤተሰብ እና ያለና ሐቃ ስሜቱ ነው የሚከብደው እና ለ መጠኑ መብዛቱ ማነሱ ምናምን አርነምና እንደው አስባቹ አክብራቹ ይሄ ኡቀና ሐቂቃ ማለት እንዳልከው እንዲህ አይነት ነገር መጠኑ አይደለም አረቢያ መጅሊስ ሰርፕራይዝ ተደረገ የተናገርከው ነገር ነበርና ኡቀና ነው በቃ እየሰራውት ያለው ነገር እነተም ትክክል ነው ማለት ብለ እንድጠነከር ያደርጋል ደስተኛ ነው እንድትል ያደርጋልና አላህ ያክብርልን አንተም እንግዲህ ለዚህ ሰበብ ሆነ እንግዳ ልትሆን መጣህ አሁን ሰርፕራይዝ አድርገሃልና አላህ ይከበለ ጀዛኩሙላህ ኸይረን ከልባም ሰግናለሁ እህቶቼ እንዳለው እህት ፎዚያም እንግዲህ በሂባ ቲዩብ የደጋፊዎች ግሩፕ የሚል አለ ቁጥር 1 እና ቁጥር 2 እዛም ላይ በጣም የተለያዩ ሊንኮቻችንን ሼር በማድረግ ምትንቀሳቀሰ እህታችንናት አሁን ደግሞ የዚህ ነገር አስተባባሪ እንደሆነችም እየነገርከኝ ነው ያለው አላህ ኸይር ጀዛችሁን ሁላችሁንም ይቀበላችሁ እንዳሰባችሁልን አላህ ያስብላችሁ በተደጋጋሚ ጊዜ አንዳንድ ጊዜ ቀጥታውን ወይ ይዘን ከጎናችን ከዩቲዩበሮችም ከሚዲያዎችም ጎን እንዲቆሙ ጥሪ ታስተላልፋለህ ግን ያው ውጤታማ ሳይሆን ሲቀር እንደምትለዋለ አላህ ደግሞ በእንደዚህ አይነት ሁለተኛ ሰርፕራይዝ ያደርጋልና ሹክራን ኢንሻአላህ አላህ ያክብርልን አላህ ይስጥልን ከልብና መሰግናለን አንተም እንግዲህ እንግዳ ሆነ እዚህ ስቱዲዮ ድረስ ለመጣ ከልባ መሰግናለሁኝ በሌላ ጊዜ በሰፊው በርግጠኝነት እንደምንገናኝ ተስፋ አደርጋለሁ ኢንሻአላህ ቢዝኒላህ ሹክራን ከልብና ማመሰግነው ክብራትና ክብራን ተመልካቾቻችን በስተመጨረሻም እንግዲህ በሰርፕራይዝ እንስገብሉት ሰርፕራይዝ አርጎና ያልተበቅነው እንግዲህ እንደ ሂባቲው ባዋላተም
ያልተጠበቀ ሰርፕራይዝ ነው። ከልብ እናመሰግናለን በድጋሚ። አንዳንዴ ይምታታባል፣ ይከላከላል። ምን እንደምላላቅም በሌላ ቪዲዮ ምናልባት ስለዚህ ሰርፕራይዝ በደንብ ዝርዝሩ ከገባኝ በኋላ እናወራበት ይሆናል። ይህንን ግን አስባችሁ ያደረጋችሁ ሁላችሁንም ከልብ በድጋሚ ላመሰግናችሁ ወዳለሁ። ከዶክተር ዜኔ ጋር ጥሩ ቆይታ አድርገናል። ትኩረት ሊሰጠው የሚገባ በጣም በጥቂቶች ትኩረት ስለተሰጠው የትዳር ህይወትም ነካክተናል። ሐቂቃ ዋና መነሳት ያለበት ነገር ነበር፣ ግን ሰዓታችን በጣም ሰፊ ሰዓት ስለሆነ ነው የወሰድንባችሁ። በሌላ ጊዜ ግን በሱም ዩቱብ ላይ እንዲሁም እኛም ላይ በዚህ በትዳር ህይወት ጉዳይ እናወራለን። የስኬታማ አንዳንድ ጊዜ መጥፎ ነገር በዛና ሁሉ ነገር መጥፎ እየመሰለን ያለው ፎቢያ የሚባል ነገር ውስጣችን ላይ እንጂ በጣም ጥሩ የተሳካላቸው ትዳሮችም እንዳሉ ማሳያ የሚሆኑ ብዙ ጥንዶች ይኖራሉ። እኛም ሀላል ጥንዶች ብለን ይዘን የምንመጣው ፕሮግራም በቅርቡ እንጠብቃለን። ያው ተቀናቃኝ ሆናል፣ ግን ደስ ይላል። የእኛ ልጅት ያደርጓል። ትንሽ ምክሩን ትምህርቱን በደንብ ሙያው ያላቸው ከጉዳዩ ጋር በተለይ ችግሮች ያሉበት ቦታ ላይ እናንተ ትኩረቱን የምታደርጉት ይመስለኛል። ችግሮችን ለመፍታት የምንሄድበት መንገድ እኛ ደግሞ እንደው ተሞክሯቸው ከራሳቸው ልምድ የተወሰኑ ሰዎችን እንግዳ አድርገን ነው የምንጋብዘው። ለዛሬ በጣም ደስ የሚል ቆይታ አድርገናል፣ ጥሩ ትምህርት ወስደናል። በመጨረሻም እንግዲህ ሙፋጃ ተደርገናል፣ በጣም ደስ ይል ነበረ። ከልብ እናመሰግናለን። በሌላ እንግዳ ሂባ ወቅታዊ ዝግጅታችን ተመልሶ ከእናንተ ጋር ይገናኛል። ሙባረክ አደም ፕሮግራሙን እየመራሁ ከእናንተ ጋር ቆይታ አድርጌያለሁ። ከካሜራው በስተጀርባ ጀማል አህመድ እና እህት ነይማ በድሩ ካሜራውን እያሳለጡ በአማረ መልክ ወደ እናንተ እንድንደርስ ኤዲቲንጉንም ይዘውታል። ከልብ እናመሰግናለን። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ሹካን ጀዛኩሙላሁ ኸይራን። አላህ ይክፈርልን። ኑር የቁርአን ንባብና ኢስላማዊ ጥናት ማዕከል በዘርፉ የበርካታ ዓመታት ልምድ ያካበቱ ኡስታዞችን ያቀፈው ማዕከላችን በአይነቱ ልዩ በሆነ መንገድ ያሉበት ቦታ ሆነው የቁርአን ንባብና ሂፍዝ እንዲሁም የተለያዩ ኪታቦችን ይማሩ ዘንድ ሙሉ ዝግጅቱን ማጠናቀቁን ሲያበስሮ ላቅ ያለ ደስታ ይሰማል። ተወዳጁ ኡስታዝ ባህሩ መርና በዳይ አብዱልመጂድ ጀማል የቅርብ አማካሪነት የሚንቀሳቀሰው ማዕከላችን በሴት ተማሪዎች ሴት ኡስታዞችን ከማዘጋጀቱ በተጨማሪ በአማርኛና በአፋን ኦሮሞ ትምህርት መስጠቱን ልዩ ያደርገዋል። ተማሪዎች ለቁርአን ያላቸው አትኩሮት ከፍ ያለ እንዲሆን በሚያስችል መልኩ በነፍስ ወከፍ ለአንድ ተማሪ አንድ ኡስታዝ በሚል ያዘጋጀነው አማራጭ የማይታለፍ ከመሆኑም ባሻገር ተማሪው አጭር ጊዜ ውስጥ ውጤታማ የማድረግ እድሉ ከፍተኛ ነው። ያሉን ቦታዎች ውስን በመሆናቸው ፈጥኖ ይጎብኙ። ለመመዝገብ 0911 08 48 66 0967 57 16 39 ወይም 0935 85 27 45 ኑር የቁርአን ንባብና ኢስላማዊ ጥናት ማዕከል።